بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته يتكبراتشو هي برنامجنا تكتاتايوش ይህ ሳምንታዊ በይቱል ሐቢብ የተሰኘው ፕሮግራማችን ነው እንግዲህ በዚህ ፕሮግራም ላይ ያየን ያለነው ርዕስ እስላምን መኖር በሚል ከአርካኑል ኢማን ጀመርንና እሱን በዝርዝር አይተን ቀጣይ ወደ ኢባዳ ገብተን ነበር ባለፈው ሳምንት ታስታውሱ ከነበረ ኢባዳን ሰላትን ዝርዝር አድርገን ስናይ ነበር የነበረው ወደ ዛሬው ፕሮግራማችን ከመግባታችን በፊት ግን እንደው አስተያየት ብትሰጡን ደስ ይለኛል من ያህል ተግባራዊ የሆነ ነው ያው እስላም መኖር ነው ያወራን ያለ ነውና እስካሁን ያየናቸውን ርዕሶች ለመኖር እየሞከረን ነው ወይ በትክክል በሚፈልገው መልኩ ምን ያህል ስለውጣለን ይሄን ፕሮግራም ምን ከተታተል ሰዎች ከፕሮግራሙ በኋላ ምን የለወጥነው ነገር አለ ሚለውን ኮሜንት በተሰጡን ለፕሮግራማችን መዳበር ጥሩ ይሆናልና ኢንሻአላህ እንጠብቃችኋለን የዛሬው ርዕሳችን ሐስንዬ ኢንሻአላህ ሶስተኛው የእስልምና መሰረት የሆነው ዘካን ነው የምናየው ባለፈው ሁለተኛውን ሰላትን አይተን ነበር ዛሬ ዘካን ነው የምናየው እንግዲህ ዘካ ምን ማለት ነው እንዴት ነው የሚወጣው ጥቅሙ ምንድነው የሚለውን እየተያየን እንቆያለን እንደ መግቢያ ያህል ዘካ ማለት ቋንቋው ትርጓሚው ያው ቋንቋዊና ሸሪዓዊ ትርጓሚ የሚል እንወስድለታለንና ቋንቋው ትርጓሚው ምን ማለት ነው ይላሉ ዑለማዎች ሲናገሩ መፋፋት መጨመር መጥራት በረካ ማለት ነው ይላሉ እንግዲህ ገንዘብን የሚያፋፋ ገንዘብን በረካውን የሚጨምርበት ገንዘባችንን የሚጨምር ገንዘባችንን የሚያጠራልን ማለት ነው ይሄ ቋንቋው ትርጉሙ ነው ሸሪዓው ትርጉሙ ደግሞ ሌላ ነው ኢንሻአላህ እሱን እናየዋለን ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል ስለ ዘካ تؤخذ من اغنيائهم وترد الى فقرائهم ካብታሞች ተወስዳ ወደ ደሃዎች ምትሰጥ ገንዘብ ለሌላቸው ሰዎች ለሚስኪኖች ምትሰጥናት ብለዋል ዘካ ማለት እንግዲህ ዘካ ቋንቋው ትርጉሙ መፋፋት መጥራት ወይም መጨመር ነው ብለናል ሌላስ ትርጉሙ ምን ማለት ነው ዘካ ማለት ምን ማለት ነው እስኪ እሱን ሐሳብ ብትሰጭን አይሩ ቢስሚላህ አልহামዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም رب اشرح لي صدري ويسر لي امري واحلل عقدة من لساني يفقهوا قولي رب زدني علما كيف يمجمرا يا وندالشو زكاه بتلاي ترغومي تلاي ترغوميዎች አሉት ያው መፋፋት ማደግ ነው እንዳልሽው ሁሉ በአብዛኛው ግን ወደ ዘካ ወደ ማውጣቱ ወደ ግዴታው ስንመጣ ከገንዘብ ጋር በተያያዙ ብቻ ከሚወጡ ነገሮች ጋር ስንያዝ በአብዛኛው ማጥራት ነው የገንዘቡንም ሰውየውንም ከቆሸሸ ነገር ከመጥፎ ነገር የሚያጸዳው ነገር ነው ቁርአን ላይም ترجموا وبلت أودزين دنازن بلادرجنا لنا بعد أعوذ بالله من الشيطان الرجيم خذ من أموالهم صدقة تطهرهم وتزكيهم نملنا كجنزبو تشاو مسقات مسد قديتاي هنون ياز نا ياو صدق أبوه لتكفلان واجبي هنا لا موسونا هنا لا تطوع من نارجو زملوه صدق أتبلو مسد يعني يوجن قديتها بدم بجنزبو تحسبو منا من مسد أو زكاة እሱን እንድታጥራራቸው እንድታጸዳቸው ከገንዘባቸው የሚሰጥ የሚለገስ ምጽዋት እንዳልሹ ከሀብታሙ ተወስዶ ለህድሃ የሚሰጥ ከገንዘባቸው ያዝ ይላል አላህ Subhanahu Wa Ta'ala ብዙ ቦታ ከተሰጣችሁ ላይ ነው አይደል የሚለው ያለ እንደዛም ይሄኛው ከገንዘባቸው ነው ስናስበው ወደ ውስጥ ምንናነሳው ይመስለኛል ከገንዘባቸው ያሲል ግን በደንብ ገንዘቡ የማን ነው የሚለው ለጊዜው ነው ባለቤትነታችን እንጂ ያ አላህ ነው ለዛ በአላህ በሰጠን ነገር ነው እየታዘዝን ያለነውና እሱም ሊሰመርበት ይገባል የኔ ነው ሲልና ቀጣይ ለምናያቸው ነገሮች ራሱ መሰረታዊ ነገር ነው አንድ ሰው የኔ ንብረት ነው ማንንም ማያዝበትም እንደፈለኩ ነው ማረገው ራሴ በልፋት ያመጣሁት ነው ራሴ ነው እንደፈለኩ ማውጣው ማስገባው ሳመጣም እንደፈለኩ አመጣዋለሁ ሳውጣም እንደፈለኩ ካለ የተሳሳተ ሐሳብ ስለሆነ አላህ ከሰጠው ገንዘብ ላይ ለሚስኪኖች የሚሰጥ መታጸዳው የሆነ ዘካ ይባላል ያው ወቅቱን ሲደርስ ማለት በማንኛውም ጊዜ አይደለም ሁሉም ዘካ የሚወጣበት ነገር የራሱ የሆነ ጊዜ ያለው ሐውልም ይባላል እሱና ኒሳብ ደግሞ መጠኑ ሲሞላ የግድ መወጣት አለበት ነውና ዘካ ማለት እንግዲህ በቃ አላህኛ ጋር ካስቀመጠው ንብረት ያደረ ንብረት ለሚመለከታቸው አካላቶች አደረውን አንስቶ ማስተላለፍ ማለት ነው يني نوستينا يا الله نوستي بتعمل لي عيال يسون كعلك ليس جسي لشنا يراسشن بدك عدرجش لليلا سو مستت واستشلمي فترة سميت اللي عيال يراسشن هنا يعزل عدرجش ميتشل نجاري نورا يسوق هنا جنت عزاشنش بس هو جنزو من وست من أنا ساتشو من نجاروش لذي وسعني نجاروش ناتو إيه أركانون شرطون مالتهم تنو هي نديت ندمسات كففلون ما نديت لهم النجابة بس نجار عدلهم ياو بالفو ندنسشو يفقهو بارت بدن بتدرجو متينو هي روحي نجارو محبراو نروجا يقلنا سبتك أموتشون سلهونا منايو كذي متجمرود وروساوي هنا إن شاء الله قدي زكا كعلن الله نجا كسكمت أو نبرت حبتا مش جا كسكمت أو نبرت توصلوا لمسكينوش مسات النوبلانال إن زه نبرتوش من دناتش ويمدكمو زكا من لينو ميوت أو ميلو علماوش بتوصل يكفافلوا ثناجر على سونزم بلان ياو فقهون عدلهم منها ولا ما يتحل بالشانو من لينو زكاة اللهم ملون زكاة النقود اللي تعلم جمريون هي ورق بر نادك مو هي نوت بر ورق أتبر مالتنا كسولي زكاة وتر ورق النابر لقيت عجيت ويم لا نبرة النتي تكملته اللي هي لقيت عجيت كهنا نساوي هنها الكملة لنبرة كهنا مبالي راسه هنا فقه كالكوليشن اللو بتشا ورق برنا هي نوت بر زكاة وتعبتها للالو أزرقت النادق مهينة تمر النزبيب نسوم زكاة وتعبت شوال. وزرت سندة مو جبس سندة. جبس سندة نزي تراتر وشو مالتنا كذلك مو زكاة العروض نقد لي يالله نبرة السوم لي زكاة وتعبت على زكاة المعدن تكفروا كمريت ميوت نبرتوش لي نزي هلو زكاة لبات شو كبتوش لي باري فيال باج لام جمال النزي هلو زكاة لباتشو باتك على النزين ستاي أنتي جاي تكمت النبرة بمولو زكاة وجب بتال كتامي قد أريسايل ما نمسايل بق النبرة كهنا هبت كهنا أنتي قالوا يا هبت بكالكوليشن مسارات لمسكين مستقطع لبت سلازي الله نفرتن دسيالن تجدنا دلنا بالفوس العبادة سنة ورا نستنوا على دل العبادة مالت يونا تجدش بكندو شهم هنا بالساي هون مسرات يلبش دسية لش كوست شيء يتدستش مسرات يلبش نجرنا نزهن من نجروش زكاة سنة ورا يونا بكندو يسست سميتي يتسمان منا من ساي هون الحمد لله الله نيجلي نبرة على الرجال نبرة ندست على الرجال يتعيالن دسيالن تأمنيات تأمن لنسات يقبلنا ማንኛውም ንብረትኛ ጋር ካለ አላህን ፈርተን ማናቅ ሆነ ደግሞ ጠይቀን ማለት ነው ዑለማዎችን ጠይቀን ከዚህ ንብረት ምን ያህል ማውጣት ያለብኝ እንዴት ላድርገው ይያልን በየአመቱ ያስተካከለን ትክክለኛ የሆነ ዘካ ልናውጣ ይገባናል ኢንሻአላህ በዚህ መልኩ ዘካ መስጠት አለበት እንላለን እንግዲህ ዘካ ዋጅብ ነው ያው ሶስተኛው የእስልምና መሰረት ነው ይሄን አንድ ሰው አልሰጥም ካለ ከእስልምና ሊወጣ ይችላል አባከር ሲዲቅ ረዲየላሁ عنه የተዋጋቸው ሰዎች እነዚህ ናቸው አይደል ረሱል ሰለላሁ ዐለይሂ ወሰለም እንደሞቱ በቃ ዘካና ወጣም ሲሉ ከሁሉም ሰሃባ በተቃራኒ ነው አይደል ቆሙት እንደሳቸው በቃ ዘካ እስከሚያወጡ ድረስ ዋጋቸዋለሁ ብለው ጦርነት አወጀው ተዋግቷቸው ነበርና ዘካ ያው ምንም ጥርጥር የሌለው ግዴታ የሆነ ነገር ነው መስራት አለብን ማውጣት አለብን ስናወጣ ግን እንደ አላህ ስላዘዘን ብቻ ሳይሆን ጥቅሞቹን ያያሰብን ደግሞ ስናወጣ ይበለጠ ደስ ይያለን እናወጣለንና ዱንያም ላይ አኺራም ላይ የሚያስገኙልን ጥቅሞች አሉ እነሱን ደግሞ ብናይ ምናልባት የበለጠ ዘካ ለማውጣት ያነሳሳል ብዬ አስባለሁ ፈዳኢሎቹን ምናምኖቹ ከመያታችን በፊት እንደው በጣም ስስታም ሆኖ ራስ ወዳድ ካልሆነ በስተቀር ከሁለት አንግል ስናየው ዘካ ተደስቶ ማውጣት ነው ያለበት አንደኛ በጣም ትንሽ ነው አይደል ፐርሰንቴጁ ሲወጣ የሚገርም ነው ሱብሃንአላህ አላህ ራሱ በሰጠሽ ሀብት አውጪ ስልሽ ግን በጣም ያነሰ ነው ለምሳሌ በ100 ብር ብንወስደው በ1000 ብር እስኮ ብንወስደው 25 ብር ነው 1000 ብር በዛ ተሰርቶ ነው የሚሄደው እና 2.50 ማለት ነው በ2.5 ነው እንትም የሚለው 2.5 ነው እንትም የሚወጣውና እንደው በጣም ስስታሞች ካልሆነን ያው ደግሞ ገንዘቡ በበዛ ቁጥር ከሚወጣው ነገር ሳይሆን ምንናየው ሚወጣው ነው ብዙ ጊዜ ምናየው የዚህን ጊዜ ነው ችግር የሚፈጥረው ኢሚሊየንስ ካፒታል ኖሮት ሂሳብ ተሰርቶ ሲወጣ ميوت أو نبزو ميهون بيت كذي هلو الله كسات إن برلا عدلا ميوت أهود إيه هلو براود أو كله بيت أهمت هو يهون بيت علنا لسست ميدار رجال من نشاو هل يمسعود الله كويه هلو نجر ساتونيال كذي لينو موت أو سيل يقلل لتهل يوت أو جن 5 مليون 10 مليون 1 مليون ياله سيجمر كتاج يادق سيهد الله بسات أو بسفلت لك بمليونوش ميقطر ليهود أنا هذا كذا ياسبو يفلقال جن بتاع إيمان يفلقال جن هو اللي يهم كوي إمام ملكتنا يسد أشن نجر مع مسكن كم التوجوك أدمش سمي إمام ملكتنا ونا بزوج زي سستن من نفتش بتاع عنده منجد من نوت أو نجر كقدر لسستي درجنا لسستن ملكتنا الله يسد أن النعمان وقدمنا ما يتهلبن كالجنة جمرو بتننش سنتيم صدق أي سد يادقسو በሚሊዮኖች ብር አውጣ ቢባል በሺዎች ብር አውጣ ቢባል አይከብደውም ግን ከልጅነት ጀምሮ ሰደቃ ካለመርሽ ወይም ደግሞ ብር ሳይኖርሽ ጀምሮ ማለት ነው ደሞዝሽ 500 1000 ብር ሲሆን ከላዩ ላይ 10 ብር 20 ብር ሰደቃ መስጠት የለመደና ምንም ሰደቃ መስጠት ያለመደ ይለያያል የተለማመድሽ ከሄድሽ በኋላ ላይ በፈለገውን ያህል ስጭብት ባይ ላይ ከብድሽ ይችላልና ጥቅሙንም ታሳቢ ያደረግን መስጠት ምናልባት አሁን ስናያቸው እነዚህ ጥቅሞች የበለጠ ያነሳሱናል ኢንሻአላህ እንግዲህ በትክክል ለማውጣት ያው ሰው መጣር አለበት በያስባለሁኝ ዱንያም ያኺራም ጥቅሞች አሉት በለናል ዘካ እንደው ዱንያ ላይ ስናየው ለምሳሌ አንድ ሰው ዘካን በትክክል አመቱን ጠብቆ ወቅቱን ጠብቆ በትክክል ሂሳቡን ሰርቶ ምንም ሳይጓደል ማለት ነው በትክክል መቁጠር ያለበትን ቆጥሮ ካልኩሌሽኑን በደንብ ሰርቶ ዘካውን የሚያወጣ ከሆነ ለዚህ ሰው በኢማኑን መፈተሻ ነው የሚሆነው በቃ ወነተኛ ኢማን አለ ወይስ የለውም ወይም ኢማኑን ተግባራዊ ማን ነው አላህ ያዘዘውን ነገር ተግባራዊ ያደርጋል ወይስ አያደርግም ይለው መፈተሻ ነው ገንዘብ ፈተና ነው መቼም ለሰው ልጅ አይደለ ዱንያ ላይ እንደ ገንዘብ ሰውን የሚፈትን ነገር የለም ከባድ ፈተና ነውና በጣም ለነፍስያ ደግሞ የተወደደሽ ነገር ናት ገንዘብ ሀብት ይሄንን በጣም የምትወጂው ነገር ብድግ አድርገሽ በቢሊየን ብር ያለውን ሰው እኮ ስታስቢ ምናልባት የሚወጣው ዘካኩ ሚሊየን ሊሆን ይችላል ሚሊየን ብር አውጥተሽ ከቤትሽ ላንቺ መታዩ ሪተርን ሳይኖርሽ ማለት ነው አጅሩን ሳይሆን በቃለት ገዥ ወይ ምናምን አይደለም በቃለሆነ ሰው ድግ አርገሽ ስትሰጪ ውስጥሽ ያለው ኢማን ካልቆሰቆሰሽ በስተቀር በጣም ከባድ ነው የሚሆነውና ኡነተኛ ኢማን ውስጥ ያለው ሰው ግን በሚሊየንም በቢሊየንም በምንም ይحل ቢሰጥ ደስ ይያለው አውጥቶ ይሰጣል የሚሰጠው ደግሞ ለማን ነው ከሁሉም በላይ መወደድ ያለበት አካል አላህ ነው አይደለም አላህ Subhanahu Wa Ta'ala ለሚወደው አካል እጅግ በጣም የሚወደውን ነገር ለሱ ብሎ መስዋዕት ማድረግ ኢማን መፈተሻ ነው የሚሆነውና በትክክልም የሰው ኢማን አንዱ መፈተሻ ቦታ ዘካ ነው መፈተሻ የሚሆነው ሌላው በምን ከምን አቋያ መሰለሽ ኪፍይ ራሱ አስቦ ተጠንቅቆ ካላወጣ ይሄን ህላለ ሊል የሚችል አካል የለም በዘካ ለምሳሌ ግብር ምናምን ሲወጣ መንግስት ማስከፈል ስላለበት አንድ ምንዳመልጥ በደንብ ተደርጎ አይደለ ኦዲተር ይመጣል እንጂ ኦዲተር ይሰራልና والله ነጋዴዎች ከዚህ ጋር ያያይዙት በያስባለው ከአላህ ማይወዳደር እይታው ማለት ነው እሱ ሂሳብ ያረጋኛል ብለን ተጠቅቀን ኦዲተር መድበን ምናምን ኦዲት ተደርጎ ሁሉም በደንብ ተሰርቶ ግብር እናወጣለን አይደለ ላገር ጠቀሚታ አለው ብዙ ነገር እንዳለ ሆኖ ግን الله سبحانه وتعالى በጣም ጥቃቅን ነገሮች ማንንም ኦዲተር ላይ የማይችለው ነገር የሚያዩን አላህ ግን በምን እሳቢ ነው ሳናወጣ ምን ቀረው ኢማን ጋር የሚያያዘው ከዚያ አኳያ ነው ምንም ሳይደብቅ አላህ ነው የሚያይን ብሎ ካላወጣኩ ጎሮቤቱን ማቅም ዘመድን ማቅም مستملجمنا ሁለት አንድ ላይ የሚኖሩ ራሱ እንትን አይሉ ስንት መውጣት እንዳለበት አይታወቅምና አንዳንዴ ከረመዳን ጋርም የሚመሳሰል ነገር አለው አይደለ ረመዳን መብላት ትቻለሽ ስለተደበቀ እንትን የሚታይ ነገር አይደለም ውሃ መጠጣት ትቻለሽ ሰው ሳይሽ ጾም ይብለሽ ይሄኛው ያለኝ ይሄ ነው ብሎ ማውጣት ይችላልና ለዱንያ ለመኖር ግብር ካልከፈልን መስራት ስለማንችል ተጠንቅቀን ጣቶች እንዳይመጡ በመንሰራው ልክ ለጋ አላህ ፊት ሒሳብ የምንደረገው ነገር ደግሞ ከዚህ በላይ ጥንቃቄ ያስፈልጋልና ይሄ ኢማኑንም የሚታይበት ይሆነው እንዱ ለዚህ ነው ማለት አልፎ አልፎ መቼም እንደቀልድም ቢሆን ይሰማል አይደለ ሰው ዘካ ለማውጣት ብሎ ያው ይሄ መጠቃቀሚያ ንብረትሽ ላይ ዘካ አታወጭም አይደለ ገንዘብ እጁ ላይ እንዳይኖር በቃ የሚገዛ ሰው ይኖራል በጣም ያጅበኝ እኔ መኪና ቤት ምናምን ከገዛ ያው እጁ ላይ ገንዘብ ስለሌለ ዘካ ያወጣም ከማን ጋር ነው የሚሽዋወደው كندا قلدال شو كيفو ينجي እንደውም በጣም እየተለመደ ያለ ልንጠነቀቅ የሚገባው ሀብታሞችም ራሳቸውን ሊፈትሹ የሚገባበት በየሌቭሉ ሁሉ والله ከባድ ነገር ነው ያ سبحان الله ከሰው ብቻ ነው የምንደብቀው ከሰው ማትደብቂም እንጂ አይ ከሰው ትንሽ ይሻላል ለምሳሌ ለልጄ ብሎ ቢገዛ ልጅ እኮ ቤት የለው ለልጅ ገና ለህፃን ልጅ ገና ለምናምን ለልጅ ብሎ ቢገዛ ምን ታርጊዋለሽ ለሆነ ነገር ብሎ የሆነ ነገር ቢያርግ ብዙ ነገር ነው ያለውና መኖሪያው መንቀሳቀሻ መኪና ቤት ሁሉ ነገር ኖሮ አመት እንደው ምን ዳይሞላ ኮ የሚጣደፉበትም ገጠመኞች አሉና እንደቀልድ የሚወራ ምናልባት ድሮ ይሆናል ኦር ደሞ በጣም ትንሽ በሩቅ የሚሰማው ግን በደንብ የምናየው የምንሰማው ነገር ነው የሆነውና ሐቂቃ ሁላችንም አላህ ልንፈራ ይገባል በኋላ የምናየው ነገር ይኖራል ኢንሻአላህና አዎ ማለት ያው ኢማናችን የምናረጋግጥበት ነገር ነው በዚህ ተፈተነን እንዳንወድቅ ጥንቃቄ ልናደርግ ይገባናል በቃ አላህን ፈርተን حسابون بدن بعد رجعن ترد تعد رجعن سرتن إني أمانة تلقون حقيقة دم وست ملكة شو يحصل تشل مالت تكأن كاميشة تسوي تشل ولا مسألة هون هنس عم سريع لما أقدر بدأ أسألتي هون ونقدرش الناس ونهم كنت بلو قطرو أمتهم تطبق وزكاة ما قدرت ونثني إيماني فلقى البيت شو استعلوني عندن دون نبرة ما أقدر ليس عندن ليس ما بقول بقى بقمتين هلي هون المنام نيجي لسرع البفز من الزام هون اللي بتم ونتني إيمان قلباتنا مستقل الله من فراقنا من نشلون كل بقى مترت ادرجن سرتن يونت لناوط ايجبانا ليان كادرجن فتناوننا الفالم معناتنا ان شاء الله يمجمريو تقم إيمان مفتشا نو بلنال انغدي مانو ميالفو مانو ميودقو الله اعلم كلهم حبت يالله كلهم زكا يوجببت سو هين فتنا ميالف الله يادرجو ان شاء الله كرفت بحالا دغمو قطعتون نطوچ منا يهونال تملكاتوچاچن عرفت ادرجن نملسالن ابراچون قويو ተመልሰመተናል ተመልካቾቻችን ከረፍት በፊት እንግዲህ ማይት የጀመርነው የዘካ ጥቅሞችን ያየን ነበር የመጀመሪያው ኢማን መፈተሻ ነው ብለናል ሌላ ጥቅሙ ምንድነው እስኪ ሐስኒ ቢስሚላህ አخلاቅም ማንጸባረቂያ ማግኛም ነው አይደል ክፍል አንድ ላይ መጀመሪያው ላይ ስናይ ኢማን ያልሽው ላይ አንዱ ሆኖ ከሱ ጋር የሚያያዝ የኢማንም ነጻብራቂ ኢባዳዎች ውጤት ነው አይደል أخلاق ومامار اللبت أهون لمثال عندون النوت أنا أخلاق ميبالو بزو نجر قدم يانسانو عندو أمانة نودل الله يسد أن أمانة باقبابو موتات أمانة يتعيبت السو أمانة ميتأبكو هنا كان الله انتلا مالت لما السب ترى سونم لما شود عالسبب رحمة ميبالو نجر دمو تلق بوتالو لزكا لنبتي زم بلش أهون بالنبت تجبج ليلي لقى أقران نورا سلاليلا كتماما نورا مع دي سابان بتاعت انديت بمسكينوش اندت هجاكتشنا تأمي الرابو يتهرزو يتتأمو سووشالو كذابو هلا زكا عامة كوسكي مولا مياستقبك راسو حالا دلم يالونا بتأم سرات وداتي بزابت يترابي يتهرزيت يبزابت አልፎን በችግር ምክንያት ሃይማኖታቸውን የሚለቁ ሰዎች እስልምናን መቼም አንድ ሰውም ልክ ስላልሆነ አይልሽም እንዱ ከቨር አርጎት ካልሆነ በስተቀር ወይ ጀህልና ካልሆነ በስተቀር የራህብ ጉዳይ የዱቄትና የዘይት ጉዳይ ከዲነል እስላም ከመሰለ ሃይማኖት አላህ ጋር የተመረጠ ትክክለኛው ብቸኛው ሃይማኖትን ትቶ ወደ ሌላ ሃይማኖት የሚገባው በራህብ ምክንያት ነው ከዛ ይሁና ትንሽ የሚያስብ ሰውነት የሰብአዊነት ባህሪ ያለው ሰው እንደዚህ አይነት ነገር ይያይችልና ዘካ እንኳን የሚያስጠብቅ አይደለም ከዛ በፊት ራሱ በጣም ብዙ ሰደቃዎች እንድታረጊ የሚያደርግ ተጨባጭ ባለበት ሁኔታ ዘካ ደግሞ አመታዊ ለማውጣት እንትን ያደርጋል ማለት ይከብዳል ስለዚህ ትሩፋቱ ዘካ ስናውጣ ባህሪያችንን በጣም ያማረ ይሄዳል ለዘካ ለማውጣትም መልካም ባህሪ ያስፈልጋል የኢማን የመጀመሪያው መስፈርትም ትሩፋቱ ስለሆነ ፋናው ስለሆነና አخلاقአችንን ያምራል ለምን በቃ ሩህሩህ ይሆንሽ እንድትሄጂ ለስላሳ ይሆንሽ እንድትሄጂ ጥሩ መልካም እንድትሆኚ ያደርጋል በራሱ ፈም ዘካ ስትሰጪ ምን ማለት ነው ሚያጣራል አላለም ከመጥፎ ባህሪ ያጣራሻል በራሱና ያደረገ ሲሄድ ደግሞ የበለጠ አዛኝና ትሁት ያደርጋል ቸርነት ውስጥ ይታያል በጣም ስስት የሚያስጠላ ነው አይደል ሁሉም ሰው ስስት ሲባል እንደ አخلاق ይጣላዋል አይደል እንደው የሆነ ሰው ስስታም ብትይ ቆጣም አግሬሲቭ ይሆናል እንዴት በቃ ስስታ ማልሽኝ ይላል አለብኝ ስስት ወይስ የለብኝ ማለቱ የተሻለ ነውና ስስታም ስሙንም እንጠራዋለን ሰውም ላይ አንወደው ስስትኮ ከዘካ በላይ አልሰጥም ከማለት والله ስስት አለ ግዴታ ከሆነ ነገር አላረግም ከማለት የበለጠ ስስት የለምና በቃ ሁላችንም አላህ ከስስት ያጽዳል አሜን ያ رب አሜን ከስስቱ ባሻገርም ደግሞ ሒስድንም ያጠፋል አይደለ ሒስድ ያው አንዱ አخلاق ነው በዙሪያሽ ያሉት ምስኪኖች ዘመዶችሽ ጎረቤቶችሽ ካንቺ ገንዘብ ላይ ቅንስ ያደረክሽ ስትሰጫቸው ለምን ጠላትሽ ይሆናሉ ማለት እንደም ላንቺ ተቆርቋሪ ላንቺ ወዳጅ ነው የሚሆኑት ዱዓ ያደርጉልሻል ያከብሩሻል በቃ ከጎንሽ ነው የጎረቤት ብቻም ሳይሆን ዘመድ ጠላት ያደርጋል አሁን ምን ወንድም እኮ የሚጣሉበት ዘመን ላይ ነው ያለነው አሁን ሐሲድ የሚሆኑበት ዘመን ላይ ነው ያለነው ያንንም ያጠፋል ከገንዘብሽ መታካፊ ከሆነ ምትሰጪ ከሆነ ከሌላው ጥቅሙ ባሻገር ሒስድንም እንደ አخلاق ማለት ነው ሒስድንም ከመሐከላችን እንዲጣፋ ያደርጋል ምስኪን ዘመድሽን በትክክል ምትረጁ ከሆነ ከደህነት ለማውጣት ምትለፊ ከሆነ ለምን ይጣላሻል አንቺን ለምን ሒስድ ውስጥ ይገባል በፍጹም አይገባም እንደውም ገንዘብሽ እንዲበረከት እንዲፋፋ ምኞት ይኖርዋል እንጂ ስለዚህ አخلاقየን ብዙ ባህሪዎችን የሚያስተካክል ነገር ነው ሌላው ሌብነት ስርቆት እንዲጣፋ ያደርጋል በትክክል ዘካ የሚሰጥ ከሆነ እንደው ማህበረሰብ ላይ ወንጀልም እኮ አይኖርም ማናቸው አምስተኛው ኸሊፋ ዑመር ኢብኑ አብዱል አዚዝ በሳቸው ዘመን ዘካ የሚወስድ ሰው ጠፍቶ ነበር አይደለ ምድር ላይ በአጠቃላይ በቃ ዘካው እየተሰበሰበ በይተል ማል ነበር የሚገባ ነበር ተሰብስቦ ይቀመጥ ነበር ፍትሃዊ ከመሆናቸው ጋር በቃ ሁሉም በትክክል ዘካውን ስለሚያወጣ የተቸገረም ይባል ነገር አልነበረምና ይሄ ሌብነት ወንጀል ምናምን አልነበረም በዛ ዘመን ለምን ይሰርቃል ሰው ካለው ለምን ይሰርቃል ከሞላለት ከተስተካከለለት እኮ አይሰርቅም ብዙ ጊዜ ወይ ሐሲድ ሲሆን ወይ ይሆነ እንደወጣ አላስቀያሚ ባህሪ ከሌለው ኤክሰፕሽናል ኬዞች ይኖራሉ ግን እንደ ማህበረሰብ አሁን ስታዩ እኮ ሰው ከችግሩ ነው እየሰረቀ ያለው ያው ሰርቶ ማስተካከል ቢችልም ግን በቀላሉ እንዲሞላለት ስለፈለገ ስለራበው አሁን የሚሰርቁት ልጆች ብትመልከች ወይ ለሱሳቸው ነው ወይ ለዳቦ ነው ወይ ለሆነ ነገር ነው የሚያደርጉት ያንን ሳንቲም ሰርቀው ማለት ነው ዘካ ግን በትክክል ቢሰጥ አልፎን ሌላ እምነት ተከታዮች ራሳቸው ዘካ ባይደርሳቸው ሰደቃ ሊደርሳቸው ቆይ ይችላል አይደለም እንደ ሰደቃ ለማንም ለሰው ልጅ ነው መሰጠት የሚችለውና በትክክል ሰው ሀብቱን ለሚስኪኖች ማካፈል ቢችል ወንጀልንም ራሱ መቀነስ እንችላለን ያገሪቷ ኢኮኖሚንም ያረጋጋል والله አንዳንድ ጊዜ ምኞቴ ነው እኔ ማለት በቃ እንደው ሲስተሙ በሸሪዓ ሲስተም ቢሆንና በትክክል ሙስሊሙ ደግሞ ያንን ሲስተም ቢጠቀም ሸሪዓውን ቢጠቀም ስንት ችግሮቻችን መቀረፍ ይችላሉ በያስባለው እንግዲህ ይሄ ነው ሌላኛውም ጥቅም አለ ለናየው ምን እንችለው እንሽራህ الصدر ያመጣል ይላሉ ልቦናን አቅልሽን ሰፍ ያደርጋል Subhanallah ስለዚህ የሰው ልጅ እኮ ዘካን ይሄ خذ من اموالهم صدقه تطهرهم وتزكيهم የሚለው በጣም የሚገርም ነው በቃ ቁርአኑን ነው የተነተኑት እኮ ዑለማዎችን እንደዚህ አخلاقውን ያሰምራል ኢማን ይሰጣል ምናምን ሲሉ ልቦናውን ሰፍ ያደርግለታል ጠባብ አይሆንም በቃ ሳቢው ሩቅ አሳቢ ደሞ ንጹህ ሳቢ ያለው ፖዚቲቭ የሆነ ነገር ለማህበረሰቡ ጥሩ ነገር የሚመኝ የሆነ ነገር ቶሎ የሚረዳ علم ሰፋ ያለ ይሆናል በቃ ጥበበኛ ሰው ይሆናል ይሄ ከአላህ የሚሰጥ ነው ለምን እሱ የሚገባውን አላህን ፈርቶ የሚሰጠው የዱንያ ላይ ምንዳም ያኺራ ምንዳም ስለሚያገኝበት ማለት ነውና በደንብ እንትን ይላልና ኢብኑ القيم رحمه الله عليه የሚሉት ነገር አለ ቸርሙን ቀልብን ያሰፋል ይላል ቸርሙን ቀልብን ያሰፋልና ሁሌም ሰደቃ የሚባል ነገር አለ አይደል ሁለት ነገር ብናነሳ ሰደቃ ለሰውየው ከመድረሱ በፊት አላህ ጋር ነው የሚሄደው ይላሉ ኢብኑ ሰይሚያ ደግሞ ንግግራቸው رحمه الله عليه ቀልብን ያሰፋሉና ከእጅ በፊት ቀልብ ይስጥ ይላሉ ከእጅ በፊት ቀልብ ይስጥ ማለት አንዳንድ ጊዜ እኮ ቀልቡ በደንብ አምኖበት ያሳዝናል ያ አላህ ይሰውይ ልደርስለት ይገባል ወይም ደግሞ ዘካኮ አላህ ግዴታ ያረገው ነውና ደስ ብሎኝ በአግባቡ ማውጣት አለብኝ ሲልና ወይኔ ዘካ ጊዜ ደረሰ አሁን እንዴት አድርጌ ነው ማውጣው ያ ሁሉ ብር አምና ያወጣሁት ነው ያላውጣ ነው እንደውም እኮ በዚህ አመት የበለጠ ራሱ ላውጣ ነው እንዴት አይነት ነገር ነው ሲል በልቡ ማውጣቱ እኮ አልቀረም አዎ በእጁ ግን ያወጣል ለምን በቃ እንዳልቀጣ ምናምን ሲባ ያ አይሆንም እሳቸው ሚሉት ቀልቡ መጀመሪያ ያውጣ ከሰጠ በኋላ ሚነደማል እንጂ ይሄ ብር እኮ አሁን ባልሰጠው ጨምሬ መኪናዬን ቀይርበት ነበር ይሁን ነገር አረግበት ነበር ብዙ ወስዋስ ይመጣ ቀልብሽ ግን ካመነበት ቀልብሽ ከሆነ እጅሽን ይገፋ መቼም አትሰጸችም እጅሽ ካወጣ በኋላ ቀልብሽ የሚያስበው ከሆነ ነዳማና كيسارنا وندوم يهونونا ابن القيم من دالوت رحمة الله عليه من دينه ما درج اللبن قدمن لباشل ما درجلونا دسم ميلنا وبابلاتشو يا ابن القيم رحمة الله عليه يا وكنزبن جاتشو لينجك الباتشو لا تسكمت وتبالا لا دلهم الجش اللي يكون ندفلكش لما قلابت قلال نومي هنا قلبش وسط كاسكباشو جن كدم سرش جا كتوهاد بوالا لما ليت كبرنا بيهونو بتا ማለት ገንዘብ ዝሮ ዝሮ መጠቃቀሚያ ነገር ነው ተጠቅመሽበት አኺራሽን መታሳመሪበት ዱንያም ለተጠቃቀሚበት ነው እንጂ ከዛ በኋላ ምንም ማአና የለውምና ያን ያህል ውስጣችንን እስኪ ቆጣጣረን ድረስ ሰልጣን ልንሰጠው አይገባንም ለገንዘብ የዛኔ ነው ከቀልባችን ለማውጣት የምንቸገረው ማለት ነው ግን ቀልባችን ላይ ምንም የዚህን ፍቅር አውጥተን እጃችን ላይ ካስቀመጥ ነው የፈለገውን ያህል ብር ለማውጣት ቀላል ነው የሚሆነልን ሌላኛው ጥቅም ብለው ዑለማዎች የሚያስቀምጡት ምን ይላሉ ከእሳት ነፃ እንድንሆን ያደርገናል ከእሳት ነፃ ታደርጋለች ያው ሰደቃ ዘካ እንደ ሰደቃ አይነት ነው አይደለ ግዴታ የሆነ ሰደቃ አለ ተጣውኡ ሱና የሆነ ሰደቃ አለና ዘካ ግዴታ ሰደቃ ነውና ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ ኩሉ ምርኢን في ظل صدقته يوم القيامه ሁሉም የሰው ልጅ የቂያማ ቀን በሰደቃው ጥላ ስር ነው ይላሉ እንግዲህ ብዙ ተሰደቃ ከሰጠሽ ብዙ ጥላ ያጥልሻል ማለት ነው ምንም ሰደቃ ከሌለሽ ደግሞ ወይም ካነሰብሽ ጥላሽ በዛው ልክ ያንሳል ማለት ነውና የቂያማ ቀን እንትን في ظل صدقته አይደል ያሉት በጣም ሳቱ ከባድ በሆነበት ቀን ኃይለኛ የሆነበት ቀን ጭንቀቱ ከባድ የሆነበት ቀን ሰደቃ ማውጣትሽ ዘካ ማውጣትሽ ከእሳት እንድትጠበቂበት አላህ ጥላ ስለ እንድትሆኚ ያደርግሻል ማለት ነው እንግዲህ የቂያማ ቀን ሁሉም ሰው የሚመኘው ከጀሃነም ሰዓት ነፃ መውጣት ነው ሁሉም ሰው ጭንቀቱ ጀነትን መግባት ነው ከቅጣት ነፃ መሆን ነው ዛሬ የሰሰትንበት ለማውጣት የከበደን እንደው በጣም ያጓጓችን ገንዘብ ነገ የቂያማ ቀን ከእሳት ካላወጣችን ምን ትርጉም አለው ምንም ትርጉም የለውም والله የበላነው የጠጣነው የለበስነው ሳይሆን የሰጠነው ነው የዛን ቀን የሚያዋጣንና ኢንሻአላህ سنسات زكان بزين يام يادرجل لنسات يقبان على المالك درجة ما بلالد أهلك كل بدأ ميسات سوينا تنش ميسات درجة ومكل هذا لا دوم ميسات وسوي شيك أماكن سياوت من دون يا الله من هالج أرشي بسات سبحانك جماش سات كنبرنا من دون سياي من هالسات شيء بنبر هلون كرتوبين بنبر دنيا لينو ميلونا الله صدق أنا ميبالون أجر من يهل بيودو هذا لا كان دجنا من ياهل من داون بيالك أو نبزيلك لك عنده منهم كرتون يربون يمود دون من جر كرتو أدلة إهن نارجي بهون نورو ميله እንግዲህ በጣም የሚያጅበኝ ነው አላህ የቂያማ ቀን ምንነደምባቸው ነገሮች ዝርዝር አድርጎ አስቀምጦልን ሱብሃነ እንዴት ላላችሁ ይሄ ያስነድማችሁ እንዳለፈ ነገር ወይ ማሁን ይሁን እንደሆነ ግን እየተማርንበት አይደለም ያለ ነው ማይደርስ እየመሰለን ነው እኔ والله አላቅም እንዴት እንደሆነ ማለት ሰዓቱ ሲደርስ ከመነደም ዛሬ ላይ ብንጠቀምበት የበለጠ خير ነው እንግዲህ አላህ ሰጥቶን በሰጠን ይያልን ነው እንጂ መመኘት ያለብን እንደው ባልተወሰደብኝ የሚለው ነገር ትንሽ ከበድ ይላልና ገንዘብም ስታስቢው እንደሁን በጣም ሐዲሱም ጋር ምናምንም ያው ተያያዥነት ቢኖረው አንድ ሰው ዝም ብሎ ይሰራል ገንዘብ ያገኛል ማሻአላህ ያተርፋል ከዛ ምንድነው የሚያስደስተው ነገር ስታስብ ሲያገኝ መኪና ሊገዛ ነው ሲያገኝ ቤት ሊገዛ ነው ከዛ በኋላ ሀም ገሙ የሚሆነው ብር መቁጠርና መጨመር ነው ምንም ደስታ የሚሰማው ነገር አይኖርም ሐቂቃ ዱንያ ገንዘብ ኮ ደስታዋ ተአልق ነው ዘካና ሰደቃ ላይ መልካም ስራ ላይ የተንጠለጠለ ነው መልካም ስራ የሚሰሩ ሰዎች ሁሉ ደስተኞች ናቸው ከሰደቃ ከመስጠት በላይ የሚያስደስት ነገር አለ ዘካ ከመስጠት በላይ አዲስ ሞዴል አዲስ እንትን መኪና ገዝቶ ከሚደሰተው በላይ ለሚስኪን የሰጠ ጊዜ ነው ከአላህ የሆነ ደስታ የሚያገኘው መኪናው ዛሬ ገዛትና አዲስ ሞዴል የዛሬ ወራ አዲስ ቢመጣ ቀልቡ ዛ ላይ ነው የሚጠለጠለው የሱን ግን 100ኛ ሰደቃ ቢያወጣ ሀቱን ሙሉ የሚቀይረው ነገር ነው የሚደሰትበትም ነገር ነው ይሄንን ነው በጣም ፋንያ የሆነችው አላቂ የሆነችው ነገር ዘላቂ በሆነችው በደስታ እንኳን ደረጃ የጀነትና የዱንያ ነገር ታዩ ዱንያ አላቂነት አኺራ ነው ዘላቂ አይደል እዚው ላይ ደግሞ ምን ገዛው በጣም ዘላቂ ከሆነ ደስታ ቅጽበታዊ የሆነ ደስታ ነው ምን መርጠውና ትንሽ ማሰብ ይፈልጋል ሁሌኔ ማለት ስናወራ ስለዚህ ነገር ሰዎችን ጠይቃቸው ጥያቄ ያለኝ ማለት ገንዘብ ቢሰጥሽ አንቺ በቃ አላህ ብዙ እጅግ በጣም ብዙ ገንዘብ ቢሰጥሽ ምንድነው የምታደርጊበት አሁን የምትፈልጊያቸውን ነገሮች እኮ ታቀልሽ አይደለ በቃ ብር ቢኖርኝ ይሄን አደርጋለሁ በቃ ሁለት ቤት ሶስት ቤት ይሁን ልትገዢ ትችያለሽ ሶስት አራት መኪና ትገዢያለሽ ሱቆች ይኖርሻል ምናምን በቃ ከበቂ በላይ መጠቃቀሚያ ነገር አለሽ ከዛ በኋላ መታገኙን ገንዘብ ምንድነው የምታደርጊው ምንድነው የሚጠቅምሽ መቼም የምትበየው አንድ ምግብ ነው በቀን 3 ወይ 4 ነው የምትበየው ከዛ ይዘልልል ልትበያ አትችይም መኪና ባንዴ አንድ ነው ልትነጂ የምትችው ከዛ በላይ ልትጠቀሚ አትችይም ቤት ውስጥም አንድ አዳር አንድ ቤት ነው ልታድሪ የምትችው ማለት ቤት ስለቀያየርሽ መኪና ስለቀያየርሽ ይመስላል እንጂ والله ደስታ የለም በዛ ውስጥ በፍጹም ደስታ የለም ግን እንደው በዛ ምትክ ማለት ነው አንድ የቲም ጋር ሄደሽ አና ጭንቅላቱን ዳብሰሽ በጣም ርካሽ ሊሆን ይችላል እኮ ልብስ ገዝተሻል ልብሰሽ አንድ ቀን ምግቡን በታበዩ እሱ ፊት ላይ መታነብዩ ደስታ ከትኛውም ከመታሽከረክሪ መኪና ከትኛው ምትኖርበት ቪላ የበለጠ ትልቅ ርካታን ይሰጥሻልና ገንዘብ አላህ ሲሰጠን የሆነ መሽሩዕ ከሌለን የሆነ ምናደርግበት ነገር ከሌለን ከዛ በኋላ ሐሳብ ነው የሚሆነውና አዎ እንጠቃቀም እኮ አይደለም መኪና ማይኖረን አይደለም አንድ አንዴ ይበዛል ምትሰል ነገር ከለከበት የድህነት እንትን ኑሮ አቋያ በጣም ደስ አይልም በዚህ ልክ ዘካ ባይኖር ግን ከባድ ነበር የሚሆነው የባሰ ከዚህ ብስ ነበር አልহামዱሊላህ አሁንም ቢሆን በትክክል የሚውጣ ይውጣ ይሄ ስንል ደግሞ አላህን ፈርቶ በጣም ተጠነቀቁም በጣም እጅግ በጣም ብዙ ሰዎች አሉ እንደውም አሁን ጥቂቱ ይመስለኛል ከተዘናጋም እንጂ አልহামዱሊላህ ፈርቶ በጥንቃቄ የሚያወጡ ብዙ ወንድም እህቶች አሉ አላህ ይጨምርላቸው የበለጠ እንዲያወጡ አላህ ያድርጋቸው በዚህ አጋጣሚ እነተም ኪፉዬ እንዳልሽው ዘካ የሚባል እሳቤ ባይኖር በጣም ተፈጠር እንደሚችል በጣም ከባድ ነበር አልহামዱሊላህ አላ ኒዕመቲል ኢስላም አልহামዱሊላህ ተሁቹም እንግዲህ አላህ ይጨምርላችሁ ሁላችንም በሐቅ አውጥተን እንትንም እንል አላህ ያድርግ ኢንሻአላህ ምናልባት እንደ መጨረሻ ምናዩ ዘካን ጥቅም ገንዘባችን ላይ በረካ እንዲወርድ ያደርግልናል ያአላህን ቁጣ ታበርዳለች ማህበረሰቡ ደግሞ እንዲተሳሰብ ያደርጋል በቃ ህትማማቸው እንደማማች የቤተሰብነት ፊሊንግ እንዲኖረው ያደርጋል በቃ እኔ ብቻገር ዘካ የሚሰጠኝ ወንድም እህት አለኝ ብዙ አይጨንቀኝም በቃ እሷ ስላለች አላህ እሷን ሰበብ አድርጎ ይሰጠኛል ኢንሻአላህ እሱም ደግሞ እዚህ ጋር ያለው ለተቸገረው ሰው ረህማ አዘኔታ ይኖራል ይሁን እንደ ቤተሰብ አይነት ኑሮ እንድንኖር ያደርገናል እንደገና ሰደቃ ያአላህን ቁጣ ደግሞ በደንብ አድርጎ ያበርዳል ይሄ ታወቀ የተጀረበ ነገር ነው ያአላህ ቁጣ እንዳይወርድ በደንብ ተከላከለልናለች ይሄንን በደንብ ታሳቢልና ደርክ ይገባናል ገንዘባችንን በረካ ይኖራል ሰደቃ ቀደም አይተናል አይደለም ከገንዘብ ምንም ምትቀንሰው ነገር የላትም ምንም አትቀንስም በቃ ይመስለናል እንጂ እኛ እንደውም እየፋፋ ነው የሚሄደውና ከልባችን ይሄን ታሳቢ አድርገን ኢንሻአላህ ዘካችን ሸይጣን ነው እኮ በድህነት የሚቀጥረው ከሰጠህ ደሃ ትሆናለህ ለማህበረሰብ ቅድም ያነሳሽው ኪፉዬ ይሰጠኛል ብሎ በተስፋ መኖር ብቻ ሳይሆን ብዙ ጊዜ የተሰጣቸው ሰዎች ቀልባቸው ለሰጣቸው ሰው ስስ ነው በፍጹም መጥፎ ነገር ለማድረግ እንደው እንዳልኩሽ በጣም ተለየ ሙጅሪም ካልሆነ በስተቀር ተቀብሎ የበላና የለበሰ ተቀብሎ ድህነቱን እንዲወገድ ሰበብ የሆነውን ሰው በፍጹም በሂስድ በመጥፎ ነገር አይጎዳም እና ጥሩ የሆነ ትስስር እንደ ግል ደስታ ሰላም ከመጥፎ ነገር መጽዳት ከፍ ማለትን ስናገኝበት እንደ ማህበረሰብ ኢኮኖሚውን የማረጋጋት መተሳሰር ፍቅር እዝነትን ክብርንም ጭምር በጣም መከባበርን ይፈጥራልና حقيقة زكاة الله يسدن تلك نعمة الحمد لله قونا بتككل باقبابو لمتقبل بتمي كبان إن شاء الله نقدي الله كلباتن ثرتن يا هلهم بالله أكملك تككلني زكاة نمي تعدرقو ليلاو جن ندو هول جزيم ما هننيوم صباحي وتلي هنا على ما بينورو ترونه مالت بقاهني بر باقين من دنو ما درقو سايمت أبفيت مجمرش مالتنا ይሄን ነገር ሰራለሁ ይሄ ፕላን አለኝ ስቲ ይሆነ ሰዓት መቼም ብር መምጣቱ አይቀርም ብር ሲመጣ እዛ ቦታ ላይ ነው ስክት መታደርጊው አላማ ከሌለሽ ግን የመጣውን ብር መታደርጊው ግራ ሲገባሽ ነው በቃ ደስታን ፍለጋ አስሩ ነገር መታተራምሽ ሐቂቃ ስትመለገች አሁን ፈላጊና ተፈላጊ አልከነኝ ብሎ ነው በጣም ብዙ መስራው ያላቸው ሰዎች ፕሮጀክት ያላቸው ሰዎች በብር ጥራት ፕሮጀክታቸው ፌል ሲያደርግ ታያለሽ የተወሰኑ ሀብታሞች ጋር ደግሞ ስትሄጂ ብሩ በስቶባቸው የሚያደርጉት ግራ ገብቷቸው እንደም ለሌባም እየተዳረጉ ለገቢዎችም እየተዳረጉ ታገኛቸዋለሽና ፈላጊና ተፈላጊ ወይ የሆነ የሚገናኝበት መድረክ ማመቻቸት አንድ ነገር ሊሆን ይችላል ኢንሻአላህ ለማንኛውም አላማ ይኖራን በቃ አላማ ካለን ብር በመጣበት ሰዓት እዛ ያቀርነው ቦታ ላይ ማስቀመጥ እንችላለን ኢንሻአላህ ተመልካቾቻችን እየተያየን ያለነው ስለ ዘካት ሩፋቶች ነው የተወሰነ ረፍትና አድርግና ከረፍት በኋላ ተመልሰን እንቀጥላለን ፕሮግራማችን ተመልሰን መተናል ተመልካቾቻችን እየተያየን ያለነው ስለ ዘካት ሩፋቶች ነው አሁን ደግሞ እንግዲህ ጥቅሞቹን አይተናል ትርጓሚውን አይተናል እንዴት እናውጣው ዘካ እንዴት ነው መውጣት ያለበት ሚላውን ደግሞ ማየት እንጀምር ማለት አሁንም ያው ሁሉም ባንል ብዙ ሰዎች ጋር ችግሮች ስላሉ ማለት ነው የዘካ ወጣት ስንል ካልኩሌሽኑን ምናምን ለማለት አይደለም ሂሳብ መስራቱን ለማለት አይደለም ትክክለኛ የዘካ አላማ ምንድነው ስንቱ ሰው ተረርቶታል ይሄን ነገር አላማውን ካለ መረዳት ሊሆን ይችላል ወይም ከሌላ ምክንያት ዘካለት በትክክል እየተወጣ አይደለም ያለውና ዘካ ወጣጣችን በጣም ሊስተካከል ይገባዋል አሁን ብዙ ጊዜ ባግራችንን በሌላም ዓለም የተለመደው ዘካ የሚወጣው ረመዳን ላይ ነው አይደል ያው አጅሩ እጥፍ ድርብ ስለሚሆን ብዙ ጊዜ ሰዎች ረመዳን ላይ ነው የሚያወጡትና መርካቶ አካባቢ ምናም ስትሄጂ አሁን እንደዚህ ረጅም ሰልፍ ተሰልፎ 100 ብር 50 ብር 10 ብር ምናም ለሰዎች ሲከፋፈል ታያለሽ ምንድነው ብለሽ ስትጠይቂ ዘካ እየተሰጠ ነው ያው በፍጹም ከዘካ አላማ ጋር አብሮ መሄድ ነገር አይደለም ማለት ዘካ እንዴት ነው መውጣት ያለበት አወጣጡን በደንብ ልንረዳ ይገባልና ትንሽ እዚህ ጋር ደግሞ ቆይተውናል ጥሩ ነው ቢስሚላህ ኪፉዬ እንደውም እንዲህ አይነት አሰጣጦች ለመናና ድህነትን ነው የሚያዘወትሩት ሰውየው በቃ ድሃ እንዲሆን የተወሰነበትና የተፈረደበት አይነት ሳቢ ኖሮት ሁሌ ትናንሽ ነገር ለመቀበል ነው የሚመጣው ከብዙ ነገር አቋያ ስናየው በጣም ሊታረም የሚገባው ነገር ነው አንዳንዴ እኔ ትራንስፖርታቸውን ራሱ ይችሉ ይሆን እላለሁኝ አውጥተው የሚመጡት ብር በመቶ የሚቆጠር ነው ከዛ እዚህ ተከራይተው ይቀመጣሉ ምግብ የሚባል ነገር አለ በየቦታው 500 ነው 200 እንደውም በዛ ካለ 500 200 ከዛ የሚያነሰ ሊሰጥ ይችላል ከዛ የሚበለጥ ሊሰጥ ይችላል ምንድነው ይዘውት የሚሄዱት ግን አገራቸው እላለሁኝና ሲጀምር ለማን ነው ሰደቃ መሰጠት ያለበት የሚለው ቁርአን ላይ ያስቀመጣቸው ነገሮች አሉ ማይሰጣቸው ደግሞ እኛ ግን ዘካ ይገባቸዋል ብለን የምንሰጣቸው ሰዎች አሉና ወአዳውዱ ቢላሂ ሚነሽ ሸይጣን الرجيم ሱረቱ ተውባ ላይ ምን ይላል አላህ إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم لنا صدقة زكاة ለደሃዎች በጣም ደሞ የደሃ የራሱ ደረጃ አለው በጣም ምስኪኖች አሉ ወልዓሚሊና عليها ዘካን በማከፋፈል ሂደት ቀድመው ለምሳሌ ቆጣራ ይከብዳል ምናምን ኦዲት ማድረግ ምናምን አልሹ የሂሳብ ሰራተኛ አይደለ ለሂሳብ ሰራተኞች ወልሙአለፈት የቁሉብሁም ለአዲስ ሰለምቴዎች እስልምናቸው ላይ አዲስ ለሆኑ ሰዎች ወፊ ርቃብ ይላል አሁን ባይኖርም ባሪያ ሆነው ከፍለው እንዲለቀቁ እዳ ያለባቸው በአላህ መንገድ ላይ ለሚታገሉ ለመንገደኞችም ግዴታ አድርገናል ይላል አላህ አላህ ደግሞ ጥበበኛና አዋቂ ነው እነዚህ 8 አካባቢ እንትኖች ነው ያስቀመጠው አላህ ሰጣቸው ሁሉም ይኖራሉ አይኖሩም ላይኖሩ ይችላሉ ጊዜው ዘመኑ የተለያየ ነው አሁን በርግጠኝነት የምናወራው ባሪያ ነፃ የሚወጣ አይደለም ሌሎችም በነታቸው ማለት ነው 7 6 ሊኖር ይችላል ያለውን አካፍሎ ለሁሉም በየሲንፉ ይስጥላሉ ዑለማዎቻችንና ይሄ አለ ሌላ ደግሞ ዘካ የሚገባቸው መስሎን የምንሰጣቸው አለ አይደለ አባት ለልጅ ልጁ ለናት ለአያት ለቅድመ አያት ይሄ እሱ ነው حقاچون ጠብቆ ማለት መስሩፋቸው የሚገባቸው ነገር የሚያረጉት ማረግ ያለበት ከዘካ ብሩ ላይ ሳይሆን ግዴታ አለበት ከዘካ ብሩ ላይ ሳይሆን ራሱ ወጫቸውን ከቨር ማድረግ አለበት እነዚህ ሰዎች ዘካ አይሰጣቸው አንዳንድ ጊዜ ቅርብ ላለ ሰው ነው የበለጠ የተገባው ማለት በዚህ መልኩ አይደለም ቅርብ ላለው ሰው صدق ለምሳሌ ሊሰጣቸው ይችላል ይሆናል ዘካ ሲሆን ግን በጣም ጥንቃቄ ይፈልጋል ለናት የዘካ ልስጥ ለአያት የዘካ ልስጥ ለልጅ የዘካ ልስጥ አይባልም እነሱ ያንተ ግዴታዎች ናቸው እነሱን በደንብ ኃላፊነት ወስዶ እንትን ማለት አለበት ከዚህ ውጪ ያለው ነው ዘካ የሚሰጣው صدقه ቢሰጣቸው ምንም ላይሆን ይችላልና አወጣጡም ሲንፎቹ እነዚህ የሚወጣላቸው የሚሰጣቸው ሰዎች ጥንቃቄ ይፈልጋሉና ሁለት አይነት ሰው ልናገኝ እንችላለን ከዚህ ሶስት አይነት ሰው ልናገኝ እንችላለንና ዘካ ምን ያህል ሲስተሙ ራሱ በጣም ነው የሚገርመው አሁን ለሂሳብ ሰራተኛ ዝም ብለሽ ስታስቢው እንዶ አላህ ከሪምነቱ ማግራቱ የዘካ ሂሳብ ለሚሰራ ሰው እንትን ነው የሚለው ወልዓሚሊና عليها ነው የሚለው በሷ ላይ ኃላፊነት ወስዶ ስራውን ይሄ ብር አለ ይሄ ብሉ ለሚቆጥር ሰው ዘካ ይሰጥ ይልሻል ደሞስተኛ ነው ዘካት ተሰጫውልሽ አንቺ ግን አሁን ከዚህ ውጪ ቢሆን ለስስትም የሚያጋልጥ ነው ዘጋክን والله ለስስት ሳይሆን ለቸርነት የሚጋብዝ ነው ማለት ያ አላህ ይሁሉ ሰጥቶኝ ይሄንን ነው የምሰጠው ከእንደገና ደግሞ ለሰራተኛ ከካፒታል ላይ ከዘካ ውጪ አውጥቼ መስጠት ሲገባኝ አላህ ከሚቆጠሩት ውስጥ አንዱን አድርጎታል እንዴት አይነት ከሪም ጌታ ነው እንዴት ነው ነገሩን ቀላል ያደረገው እንዴት ነው እንደው በጣም ደስ የሚል ያደረገው ብለን እናጣጥመውና ምን እንተምንለው ነገር ነውና እና የተረሳም ይመስለኛ አንድ ጊዜ ሙአለፎች አንድ ጊዜ ለነገሩ ያው በጣም ብዙ ነው ምስኪኑ ድሃውም ብዙ ነው ግን አንድ ኢማሙ ሻፊዒ መስሉኛል ረህመቱላሂ ዐለይሂ ሁሉ እንደዛ ዑለማዎች እንትን ሚሉታል አይደለ ለምሳሌ 5 አይነት ቢኖር 5 ሚሊዮን ከሆነ የሚያወጣው ለያምስቱ ግሩፕ አንድ ሚሊዮን ማለት ነው የሚያወጣው እንደዛ ያድርግ ነው ሚሉትና እንዴት ኢኮኖሚውን እንደሚያረጋጋ ሰውን ሰላም እንደሚያረግ ለምን አንዱ ሲንፈጠም ምስኪኑን በሰጪው ትንሽ ከፍ ያለው የሆነ ነገር ይላል አይደለ ለሙአለፉ ብቻ በተሰጪው ያኛው እንትን ይላልና ያለሽን ለሁሉም ማካፈሉ በራሱ በጣም ደስ የሚል ውብ ነገር ነው አልহামዱሊላህ እንግዲህ እነዚህ የሚሰጣቸው ሰዎች ናቸው የሚሰጣቸው ሰዎችን ጠንቅቀን አውቀን ለነሱ ልንሰጥ ይገባል ማይሰጣቸው ሰዎችን ደግሞ በስተት መስጠት የለብንም ነው የመጀመሪያው ነገር ከዛ ደግሞ ዘካን በደንብ አድርጎ ሂሳብ መስራት ማለት ካለሽ ገንዘብ ያው 85 ግራም ወርቅ ጀምሮ ያለ ንብረት ይወጣበታል ተብሏል ያው ፍቅሁን ዑለማዎች ይፍቱት ይሄን በያመቱ ሂሳብ ይነገራል አይደል ይሄን ያህል ብር ነው ከዚህን ያህል ብር ጀምሮ ነው የሚሰጣው ይባላል ብዙ ዑለማዎች መነሻቸው ግን 85 ግራም ወርቅ ግራም ነው ያው ገበያው ይለያያል በየጊዜው ያ ነውና ያንዳንዷን ነገር በትክክል ቆጥረው ከመቁጠር ይጀምራል ትክክለኛ ዘካ በቅርብ ያለ ሰው ሲነግረኝ ዘካ እንዴት እንደሚያወጣ ማለት ነው ይቆጠራል መጋዘኑም ሱቁም ሁሉ ነገሩ በካሽ ባንክ ያለው ሰው ጋር ያለው እዳ ሁሉ ነገር ይቆጠራል ከዛ ያ ብር ላይ መጠባበቂያ የሆነ ብር ጨምራለሁ አለኝ ሱብሃንአላህ ያላህ ሀቅ እንዳይጎድል ማለት ነው ሁሌም እንደዚህ ነው መስራት ያለብን የሚፈሩ ብዙ ሰዎች አሉ ምሎ ይሄን ለምን ነግሮኛል በቅርብ ያለ ሰው ነውና የመጠባበቂያ በቃ ስህተት ሊኖር ይችላል ከመቁጠርም ከምንም ስህተት ሊኖር ይችላል የሆነ ያህል ብር ይጨመርበታል ከዛ ላይ ነው እንተንም ይባላል እና እንደዚህ በጥንቃቄ ነው መስራት ያለበት ዛሬ የወጣ ይመስልናል እንጂ ነገ አኺራው ቁጭ ብሎ ነው ያ ገንዘብ የሚጠብቀን አኺራ እንዳንስብን ዛሬ ብቻ መራ አድርገን ነው መስጠት ያለብንና አሰጣጣችን ያው ከ ቆጠራው ይጀምራል ማለት ነው ሂሳብ ሰራተኛው ራሱ ያለውን ሚና ስታይኩ አላህ እንድንጠነቀቅም ማመለካቻ ነው አይደለ ማለት በቃ አንቺ ከምትሰሩ የበለጠ ባለሙያ ሲሰራው እንዴት እንደሆነና ዘካ መገባቱ ብቻ ሳይሆን የአንቱኑንም ጥንቃቄ እንዴት ማድረግ እንዳለብን የሂሳብ ሰራተኛ መመደብ እንዳለብን ማሳየት እኮ አንዱ ለጥንቃቄና ለሰተት እንዳንጋለጥም ነው ኢንሻአላህ እንግዲህ በደንብ እንቆጥራለን ከዛ በየአመቱ ወቅቱን ጠብቀን በትክክል መሰጠት ላለበት ሰው እንሰጣለን ስንሰጥ ደግሞ የቅድም ያልኩሽ አሰለፈሽ 11 ሺህ ብር 55 ሺህ ብር መስጠት ሳይሆን የዘካ አላማ ድህነትን ማጥፋት ነው የሰው ልጅ ከነበረበት ድህነት አውጥቶ የሚቀጥለው አመት ላይ ወይም ሁለት አመት ላይ ያ ሰው ዘካ ሰጭ እንዲሆን ማድረግ ከድህነት ማውጣት ነው አላማው ለዛ ለምሳሌ አሁን ቀላል ሂሳብ ብትሰሪ ማለት ነው እንዶ ከትንንሾቹ ትልልቆቹን ሀብታሞች ታይ በየአመቱ 3 4 5 10 ሰው ከድህነት ማውጣት ይችላሉ ትልልቅ ሀብታሞቹ ማለት ነው ግን እንዶ አነስተኛ እንኳን ዘካ የሚያወጡ ሰዎች ለምሳሌ በአመት 25000 ብር ዘካ የወጀበበት ሰው ብቻውን 25000 ብር ላንድ ሰው ከሚሰጥ ሂሳቡን ሰርቶ 500 ሺህ ይሁን ካንተ ሚሊዮን በቀር 50000 መጣ አሁን ላይሆን ይችላል 25000 ብር 100000 10000 ሊሆን ይችላል ምንም ሊሆን ይችላል ያንን ብር 3 4 ነው ለምሳሌ 25000 ብር የሚያወጡ አራት ሰዎች ሼር ቢያደርጉ 100000 ብር ነው የሚሆነው 10 ሲሆኑ ደግሞ በዛው ልክ ይሄዳል 25000 ብሩ ከሚጠቅመው ጥቅምና 100000 ብሩ የሚጠቅመው ጥቅም በጣም ይለያያል በያለበት ሌቭል ማለት ነው ሁሉም ቤተሰብ አንድ ላይ ተሰብስቦ እንድማማቾች እህትማማቾች ጎረቤታማቾች ጓደኛሞች ሰብሰብ ብለው ዘካቸውን ሰብሰብ አድርገው ለሆነ ሰው ቢሰጡ ለሆነ ግሩፕ ቢሰጡ የሆነ ፋብሪካ ቢከፍቱ ዛ ፋብሪካ ላይ ሆኑ ሰዎችን ባለቤት ቢያደርጓቸው ሼር ቢያደርጓቸው የሚቀጥለው አመት በርግጠኝነት እነዛ ሰዎች ዘካ ውጪ ይሆናሉ የተበጣጠሰ ነገር በእስልምናም እኮ ብዙ አይደገፍም አይደል እንደው እስልምናን ስትመለከቸው ለማኝ ማረክ ሰውን እንደው አብሮ መሆንን አብሮ መስራትን ነው የሚያበረታታው የሚደግፈውና እነዚህን ትንንሽ ብሮች ሰብሰብ አድርገን የሆነን ሰው ህይወት ልውጥ ብናደርግ በየግለሰብም ደረጃ ለምሳሌ አሁን ቀደም ያልኩሽ በቅርብ ማቀው ሰው ያልኩሽ የሆነ አመት ላይ ላንዱ ዘመዱ ታክሲ ተገዛለት የሆነ አመት ላይ ላንዱ አሁን ቅርብ ጊዜ ራይድ ተገዛለት ላንዱ ሱቅ ተከፈተለት በቃ አሁን ይሄ ራይድ ተገዛለት ሰው ይምን ብሎ የሰው እጅ ይጠብቃል በሚቀጥለው አመት ላይ ምንም ምናልባትም እሱ ዘካው ጭ ሊሆን ይችላል ሱቅ የተከፈተለት ሰው እንዴት አድርጎ የሰው እጅ ይጣባል አውጣ እንኳን አይለምንም በቃ ቤተሰቡን ያለምንም ጭንቀት ማስተዳደር ይችላል ትክክለኛ የዘካ አላማ ይሄ ነው ስለዚህ ምንችል ሰዎች እንደዚህ ሰብሰብ ብለን ሲሆን ይሄ ስራ እኮ የተቋም ስራ ነበር ግን እሱን እስከናገኝ ድረስ ደግሞ እኛ መዘናጋት የለብንም ሰብሰብ ብለን 4 5 6 ሆነን 10 ሆነን እንደ ገንዘባችን መጠን ሰብሰብ ብለን ሰዎችን ከደህነት የሚያወጣን አይነት አሰጣጥ ብንሰጥ ብዙ ለውጥ ማየት እንችላለን እንመለከታለን እንደዛ በያስባለሁኝ ግድ ነው ካልሆነ ዝም ብለሽ አሁን መርካቱ በጣም ትናንሽ ልጆች ሆነን ኤሌመንተሪ ስንማር ራሱ አይደል እናያቸው ነበር ከክፍለ ሀገር ሲመጡ ሐቂቃ በጣም ከባድ ነው እኮ ስንት አመት ነው የሚቀጥለው ይሄ ነገር አይደል ከባድ ነው የዛሬ 10 አመትም 20 አመት 30 አመትም 50 አመትም አንድ አይነት እንዴት ይሆናል ሁሌም ይመጣሉ በየአመቱ እንዴት አይመጡም በቃ ይመጣሉ ከዛ የሚወስዱት ልብስ ምናልባት ለኢድ ልብስ ይገዛበታል የሆነ ነገር ይደረግበታል አለቀበት ይገዛሉ እኔ ጥያቄ ግን በቃ እነሱን አንዳንድ ሰዎች ኪፉዬ ግን ይቸገራሉ ለምሳሌ ይሄ ሲስተም መቀየር ቀላል አይደለም ስታወራቸው ራሱ ጣም የለመዱ ሰዎች አሉ እንዴት እናድርጋቸው በቃ ሶሪ ብለው ጽፈው አይደል አንተም የሆነ ቀን ይደርሳል አይደል ከዛ ቀድሞ ይሄ ሰው ይደረግለት ለእናንተም ያሰብን ነው የሆነ ቀን እናንተም እንትን ብለን ትንሽ በጣም ለምሳሌ 100 ሺህ ወይ 50 ሺህ የሚሰጠው እንደው በቃ በዚህ አመት የሆነ ነገር አስቤያለሁ ብሎ 10 15 ሺህ ሰጥቶት ሌላውን እንደዚህ እንዳለው ሲሰራ ቀጣይ አመት 1 2 አመት 3 አመት ቢያስቸግሩን እነሱም ይለምዳሉ ሲስተሙን በደንብ ይዘረጋል ከዛ በኋላ በየአመቱ አንድ ሰው ሊችል ይችላል አላህ ከወፈቀው 20 30 10 ሰው ሊችል ይችላልና የግድ ይሄ ነገር መምጣት አለበት አሁን ግድ ይለናል ደግሞ በጣም ቀደም ለምዶን አካፈለኝ ያልኩሽ የቅርብ ሰው ያልኩሽ በፊት ላይ አሁን የሚሰጠው ዘካ እንደዛ ነበር ደብተር ላይ ይጻፋል ለከለ 5000 ለከለ 10000 ለከለ ምናምን ሺ በቃ የመጣው ማስታገሻ ይሄኮ የሰደቃ ስራ ነው እንጂ የዘካ ማለት ያ ነበር የሚሰራው በኋላ ግን ወደዚህ ሲስተም ሲለወጥ አስቸጋሪ ነገር ተፈጠረ ቢሆንም ምንድነው የተደረገው በሂደት باندي هلون متاو كبار يهونا مثلا جماشون اسكمتونا بقى በጣም የግድ መሰጠት ያለባቸው ሰዎች ደሞ ከነዚህ መካከል ለምሳሌ አቅመ ደካሞች አሉ መስራት ማይችሉ ትልልቅ ሰዎች ህመምተኞች ምናምን ይኖራሉ በቃ የግድ ብር ሊሰጣቸው የሚገባ እነዚህን ሰዎች አታነሽባቸውም ለምሳሌ በአመት የሆነ ብር ታስቀምጭላቸዋለሽ ከዘካ በቃ ወርሃዊ ቀለባቸው የሚሰጣቸው መስራት ስለማይችሉ ማለት ነው ቅድም ያልሽው ማደረጃ ቢደርስ የነሱ የሚደርሳቸው ሼር አድርገሽ የሆነ ቦታ ታስቀምጭላቸዋለሽ ትርፋማ እንዲሆን ታሪካው ይደረጋል እንደው አሁን እንደ ግለሰብም ስታስቢው እነዛን ሰዎች ታስቀምጪና ትታይና ግን ለምሳሌ ጣንካራዎች መስራት የሚችሉት ሌላ አማራጭ ያላቸውን ሰዎች ትንሽ ቆምታ አድርጊና ብሩን ሰብሰባ አድርገሽ አንድን ሰው መለወጥ በሂደት ለምሳሌ በዚህ አመት 75%ም እንደ በፊቱ ሰጥተሽ 25% ለአንድ ሰው ብትሰጪ የሚቀጥለው አመት 50% ብታደርጊ የሚቀጥለው አመት 75% ብታደርጊ በሂደት ማስለመድ ይቻላል ሰደቃ ስለማንሰጥም ይመስለኛል ሰደቃ ከቨር ሊያረጋው የሚገባ ነገር ወደ ዘካ ይመጣል የጊዜያዊ ረሃብ ማስታገሻዎች ምናምኖች እኮ በሰደቃ ነው መሸፈን ያለብን አይደለ ችግር ምናምን እንደዚህ እዳ እንኳን አላህ እዚህ ውስጥ እኮ ነው ያስገባው እዳ መክፈል ስለዚህ ትላልቅ ነገሮች ነው እዚህ ውስጥ የገቡት ትላልቅ ጉዳዮች ትላልቅ ነገሮች ነው ስለዚህ ዛሬም ፉቀራ ነው ዛሬ አመት ምስኪን ነው ሁሌ እንደዛ ከሚሆን አወጣጡና ሳምረን አስተካክለን እንትን ብናደርግ አላህ የሚጨምርልናል ሰደቃ ደግሞ እኮ አንዱ ይሄ የዘካ አይነት واقرض الله قرضا حسنا كونه ማን ነው ለአላህ ማበደርን ምርጥ የሆነ ማበደርን የሚያበድረው ይላል ሌላ ቦታ ደግሞ ይضعف له ይነባበርለታል ሰደቃው ሲያወጣ እኮ በጣም ብዙ ይሆንለታል ይላል ሰደቃ ሲያወጣና ዘካም ሰጥተን ሰደቃ እንደሚጠበቅብን ማወቅ አንድ ነገር ነው ሰደቃ ሁለት አይነት ነው ብለናል የዘካው ላይ ተጠውዖ አለ ተጠውዖ ጊዜያዊ ችግሮችን ይፈታልናል ጥሩ ነገር ነው የሚተጋገዙ ነገሮች ናቸው ኢንሻአላህ እንግዲህ የሰጠናቸውን ኮሜንቶች ተመልካቾቻችን ወስደው ለዛሬ አመት ዘካ ሲወጣ ከናንተ ተመረን ይሄን አደረገን ብለው ልምዳቸውን ይነግሩናል ብዬ ተስፋ አደርጋለሁ በተለይ ፕሮግራም ይከታተሉት አብዛኞቹ ሴቶች ናቸውና ሴት ነጋዴዎች ሴት ሀብታሞች ትንሽ ቆም ብለን እናስብና ኢንሻአላህ ለራሳቸውም ብቻ ሳይሆን ለባሎቻቸው ለወንድም ለአባት ይመገብ ኢንሻአላህ እንግዲህ ያው ቅድሚያ ከነሱን ጀምር ብዬ ነው እነሱ እኮ ሰደቃ ለባል ለሚስት መስጠት አይችልም ዘካ እንድስቲ ያስተውሽ ሴት ግን ለባሏ ዘካ መስጠት ትችላለች በዚህ አጋጣሚ ያው እንደ ኢንፎርሜሽን ለማለት ያው ባል ግዴታው ስለሆነ ነው ነፈቃ ሚስቱ ላይ ግዴታ ነው ሚስት ግን ባሏን እንት ማድረግ ግዴታው አይደለም ለዛ ነው ኢንሻአላህ እንግዲህ በዚህ መልኩ ይስተካከላል ብለን እናስባለን ምናልባት ለመጠቆም ያክል ዘካ ማይሰጣቸው ሰዎች ቀደም ሐስኒያን ስታቻለች እናት አባት አያት ልጅ የልጅ ልጅ ወደታችም ወደላይም ይሄ በእኛ ላይ ግዴታዎች ስለሆኑ ነፈቃ መስጠት ቀለብ መስጠት ግዴታ ስለሆነ ለነዚህ ሰዎች ዘካ መስጠት አይሆንም ለሀብታሞች ለካፊር ሙስሊም ላልሆነ ሰው የፈለገ ሰው ቢሆን ፋሲቅ ሙስሊም ሆኖ ፋሲቅ ለሆነ ሰው ለነዚህ ዘካ አይወለም ለመስጂድም አይወለም ዑለማዎች እንዳሉት ማለት ነው እንግዲህ መድረሳ የተለያዩ ኸይር ስራ ማሰሪያዎች ይሄ ከሰደቃ ነው እንጂ ከዘካ አይሆንም ያሉ ዑለማዎች አሉና ጥንቃቄ ልናደርግ ይገባናል ዘካን ስንሰጥ ደግሞ ቅድሚያ ከዘመዶቻችን ቅርብ ካሉ ሰዎች ነው መጀመሪያ ያለብን ያው ለዛኛው ይሆናል ሚሉም አሉ አይደል ይሆናል ሚሉ አሉ አይሆንም ሚሉ አሉ ያው እንግዲህ የተሻለ መረጃ ያለው ነው ስለዚህ ጥንቃቄ ልናደርግ ይገባናል ዘካን ስንሰጥ ደግሞ ዘመዶቻችንን በቅርብ ያሉትን ተንራቅ ብለን ምን ሄድ ከሆነ ከዘመዶቻችንም ጋር የሚያጣላና የሚያቂያየም ይሆናል ስለዚህ ቅድሚያ ለዘመዶቻችን አድርገን ከዛ በኋላ ኢንሻአላህ ወደ ሌሎች ምን ሄዳለን በዚህ አይነት መልኩ ስለሚያጣላም ብቻ ሳይሆን ረሱሉላህ ሰለላሁ ዐለይሂ ወሰለም በሐዲታቸው ምንናገኘው የሚወደደው ለቅርብ ሰው ስለሆነ ኢንሻአላህ በዚህ መልኩ አላህ የሚፈልገው አይነትና አላማውን የመታ አይነት ዘካ እንዲወጣ ምኞታችን ነው ከዚህ በኋላ እንግዲህ ተስተካክላል ብለን ተስፋ እናደርጋለን ኢንሻአላህ ስለ ዘካ ያለን ፕሮግራም ይሄን ይመስላል ሰዓታችን ስላለቀ ኢንሻአላህ ሳምንት ቀጣዩን የእስልምና መሰረትን ጾምንና ሐጅን ምናይ ይሆናል ተመልካቾቻችን እስከ ሳምንት መልካም ቆይታ ይሁንላችሁ አብራችሁን ስለነበራችሁ እናመሰግናለን ሰላም አለይኩም ወራህመቱላሂ ወበረካቱ